ሃይ ሰላም እንዴናችሁ ዛሬ ደግሞ መንገድ ላይ ሆኜ ነው ትንሽ ወክ ያረግነው ከልጆቼ ጋር እና ምን እንደሆነ ነው ዛሬን ዛሬ ቤቴ ትንሽ ዳይሩ ላይ ተማማር ዲኮር ማድረግ ፈልጊያለሁ ስለዚህ ዛሄደን የሚያስፈልገንን አንዳንድ ነገር ወይ ደግሞ አይዲያ ያለኝን ለነሱ ይሄድ ነው ያው አሳያችኋለሁ ምን እንደምወስና ለማመጣው አንደኛው ይሄ ነው ከዚህ ነው ምታዩት የአፕል ዛፍ ነው እና ይሄ ከሰፈራችን ትንሽ በእግራችን መተን እናገኘው ቦታ ነው ዝም ብሎ የሚበቅል ነው ግን ባለቤት አለው ቢሆንም ግን መሬት ላይ ሆኖ ወዳድቀው ማንሳት ይቻላል ዛፉን ቀጥሎ መሰል ይቻላል ችግር የለው ሰዎችን ስለምናቃቸው ምንም አይሉንም ያ እና ወደዛ ይሄድን ነው ደግሞ ሄደን ዛ ቅጠል ምናምን ይጨፍለቃቅማለን ዛፎች ምናምን እና በየአመቱ ነው እንደሱ ማደርገው በጣም ወዶ የአየር ንብረት ሆነ ያለው የአየር ንብረት ስፕሪንግ ነው የሚባለው በእንግሊዝኛ አተካ ደግሞ የበስታ አየር ይባላል ወይም ደግሞ ያው ክረምቱ ሊገባ ሲል ያለው ጊዜ ነው ቀዝቃዛ ነው በጣም ደስ የሚል እንደምታዩት ይሄን ይመስላል የለበስኩት ልብስ ያ እና ሄጄ ማደርገውን በዛው አሳያችኋለሁ እና እንዳልኳችሁ በጣም ወዶ የአየር ንብረት ነው ያለው የአየር ንብረት ወጣት ይቻላል ብዙ መንገድ መሄድ ይቻላል እና ስለዚህ ወዷለሁ ሙቀቱ በጣም ነው የሚያስጠላኝ ቢባለፈው ነግራችሁ ነበር በጣም ልዩ ነው ውበት አለው ምንድነው ዛፎቹ በሙሉ ከለራቸው ይቀያየራል ያ ሌላው ደግሞ አንድ ልነግራችሁ የምፈልገው ነገር በዚህ አጋጣሚ የዩቲዩብ ቻናሉ የኔ ነው ያው እንዳልኳችሁ ማሳየት ፈልገው ነገር ነው ማሳያችሁ መቅረጽ ፈልገው ነገር ነው መቀርጸው ስለዚህ አስተያየታችሁ ሳይሆን አንዳንድ ጊዜ ተሳስቼ ያረኩኝ ሰላችሁ አላውቅም አውቄ ነው ማደርጋቸው ነገሮች ሁሉ እጄ ላይ ነው ማቴሪያሎቹ ራሴን ፈልጌ ማደርገው ስለዚህ ማለት በጥሩ ብታዩልኝ ደስ ይለኛል በጥሩ ማየት ማትችሉ ሰዎች ደግሞ ወይም ደግሞ ያ መጥፎ አርጋችሁ የምታስቡ ሰዎች እንደሱ አይደለም እና ማአት አይነት ብዙ አይነት ቪዲዮዎች አሉ ስለዚህ እኔ ከማንም ጋር መመሳሰል አልፈልግም ራሴ ደስ ያለኝ ነገር ነው ማድረግ ፈልገው እና ደግሞ ትንሽ ለየት ብል ደስ ይለኛል ስለዚህ የራሴ የሆነ ነገር ነው የራሴ ቻናል ነው የራሴ የሆነ ነገር ነው ማድረግውና የሚያዝናና ቢሆን ደስ ይለኛል ሰው ከፍቶ ቁጭ ብሎ የራሱን ጊዜ ሰውቶ ያንቺ ቪዲዮ ሳይ ዝም ብሎ ተዘጋጋሚ ሁሉም ቦታ ያለ ነገር ማሳየት አልፈልግም ስለዚህ ለየት ያለ ነገር ቢሆን ደስ ይለኛል አንዳንድ ጊዜ ደግሞ ማሚዎችን ወይም ደግሞ ቤት ውስጥ ስራ የምትሰሩ ሌላው ተቀጣጣችሁ ቢሆን አይዲያ እና የሚያዝናና ቢሆን ሁሌ ስለ ሪል ስላልሆነ ማለት በቃ ገባችሁ ለውበት ማውራት ምናምን ብቻ ነው የኔ ቻናል ነው ስለዚህ ነው የሚፈልገው ነው ማደርገው አንዳንድ ሰዎች ይሳደባሉ ማይሆን ነገር በጣም የሚያሳዝን ነገር የሚናገሩ ሰዎች አሉ በጣም ሶሪ ለነሱ ግን ታቋችሁ እኔ ደስ ያለኝ ነው ማደርገው እና ደግሞ ተቀጣጣሉ የማስበው ነገር ነው ማለት ነው ቢሆን ለየት ያለ ቻናሌ ደስ ይላል የሚጠቅም ነገር የሚያዝናና ነገር ከናኔ ማንንም ላስተምር ፈልጌ አይደለም ማንንም የሚሆን ነገር ላስረዳ ፈልጌ አይደለም ያወሩ መንገድ ቀላል አይደለም ደስ ይለኛል እናንተንም አብረን እየተወያየን ጊዜያችንን ብናሳልፍ ኑሮ ለራሱ ቦሪድ ነውና በዛ ላይ እንደገና ሌላም ችግር ጭንቀት ምናምን ማውራት ማልፈልግም አያስፈልግም እውነቱን ሁላችንም እናውቀዋለን ስለዚህ በተረፈ በቃ አብራችሁን ቆዩ እናንተ የምትሉኝ አስተያየታችሁን ብትሰጡኝ ደስ ይለኛል ምን ይመስላችኋል እንደዚህ ያደረኩኝ ቪዲዮ ቀያየርኩኝ በሰራ ተመልካቾቼ እናንተ ናችሁ ስለዚህ እናንተ ማይጥማችሁ ከሆነ እናንተ ማታዩት ከሆነ አስፈላጊ አይደለም ምትፈልጉ ከሆነ እንደዚህ አይነት ቪዲዮዎች በሰራ እኔ ደስ ይለኛል ሪል የሆነ ኑሮ ያልተሸፋፈነ ያልተደባበቀ ያልተኳኳለ ነገር እና ሁሌም የተኳኳለ ሁሌ ስለ ውበት ሁሌ ስለ ጥፍር ሁሌ ስለ ሊፕስቲክ ማውራቱ እውነት አይደለም ስለዚህ ልጄ እንትኑ መሄጃው ያጥሎት ዳገቱ ወጣ ምላችሁ በጣም ወዶ አየር ነው ይሄን ይመስላል ጫካ
እዚህ ጋር ልጄን ይዤ የመጣሁ ብዙ ጊዜ እንጫወታለን ለምን ደስ ይለኛል መሰላችሁ ከሌላ መጫወቻ ቦታ ሰው የሚባል ነገር የለም ብዙም ልጆች አሉ ይጋፋም የለም ስለዚህ ተራራው በጣም አደከመኝ ስለዚህ እዚህ መጣለን ብዙ ጊዜ ያ ደስ ይበላችሁ ተዝናኑ ይሄ ከኛ ቤት አምስት ደቂቃ ምናምን በእግር ያለ ኳላችን ያለ ቦታ ነው ንቁ በጣም በባለፈው ቪዲዮ ላይ ስለ አሜሪካ እንደዛ ትችላላችሁ በጣም ገርማችሁ ነበር እኔ በጣም ትልቅ ከተማ ውስጥ ነበር የምኖረው ግን እንደሆንኩኝ አገር ቀይሬ ወደ ገጠር ቀይረን መጣን እዛ ነው የምንኖረው አካባቢ ይሄንን ይመስላል በተረፈ ጫካ ውስጥ በደም ጫካ ውስጥ ደግሞ ቀስቃሳለሁ ያ እንደራስን ላይን አሁን ደረስን የምፈልገው ዛፍ ጋር ዛፍ ይሆናል እና ከዚህ ዛፍ ላይ ነው የምወስደው በቃ እነዚህ ቅጠሎች ታያቻላችሁ እዚህ እንፈልጋችሁ ከዛ በኋላ ይሄንን ወስና ምን እንደማደርገው ደግሞ አሳያችኋለሁ እንደምታዩት እንደዚህ አርጌ ቤቴን ለጊዜው ዲኮሬሽን አድርጌያለሁ እኔ በጣም ነው ወደድኩት ሞቃታማ ነው እንደ ጊዜው ማለት ነው ውጭ በጣም ቀዝቃዛ ስለሆነ ይሄ ያመጣውት ቅጠል ነው እንደምታዩት እጅግ በጣም ያምራል ለኔ ማለት ነው ማትወዱት ሰዎች ትኖራላችሁ ለኔ ግን ፐርፌክት ነው እንደዚህ ነው የምወደው በዛ ላይ ደግሞ ራሴ ስሰራ በጣም ነው ደስ የሚለኝ እና ቅጠሉን ዝም ብለን ነው ቆርጠን ያመጣነው ጭራሮውን ከዛም ጥቼ ዝም ብዬ ጠርሙስ ውስጥ ነው የከተስኩት ውሃ ምናምን አላረኩበትም ያው እስከፈለኩት ድረስ ይቆይልኛል ማደግ ስለሌለበት ማለት ነው በተረፈ ሌላው በጣም ጥቅሙ ደግሞ ምንድነው መሰላችሁ ከምትወዱት ሰው ጋር ጊዜ ታሳልፋላችሁ ወጪ የሌለው ምንም አይነት ገንዘብ ማያስወጣ ጊዜ የማይጠይቅ ይሄን ያህል ግን ንጹህ የሆነ አየር እየተቀበላችሁ ከምትወዱት ሰው ጋር ከልጆቻችሁ ጋር ቆንጆ ጊዜ ማሳለፍ ትችላላችሁ እንደዚህ አይነት ውብ የሆነ ነገር በነፃ ቀጥፋችሁ ይዛችሁ መጣት ትችላላችሁና ቤታችንን ማስዋብ እንችላለን ሁሉ ጊዜ ገንዘብ መውጣት የለበትም ወይም ደግሞ በተለይ እንደዚህ አይነት ነገሮች በጣም ያስደስታሉ ጊዜ ካለው ሰው 20 30 ደቂቃ ራሱ ቀጥፈው አምጥተሽ ራስሽ ዲኮሬሽን ስታደርጊ በጣም ልዩ የሆነ ደስታ ይሰጣል እኔ በበኩሌ በጣም ያስደስተኛል እና እንዳልኳችሁ ከምንም በላይ ደግሞ ከምትወጁ ሰው ጋር ጊዜ እንድታሳልፊ ይረዳሻል ይሄንንም የምታዩትን አፕል በነፃ ነው ይዤ መጣሁት ከለሩ በጣም ነው የሚያምረው ከሚገዛው ይልቅ እና ሽታው ደግሞ ተውኝ ሳሎን ውስጥ ብለን ስናልፍ ወደዛው ደስ ስንል የሆነ ሽቶ የሆነ ነገር ከፍቼ ያስቀምጥኩ ነው የሚመስለው ምክንያቱም ቢዮ ነው ስለዚህ ምንም ነገር አልተረጨም ወይም ደግሞ ኬሚካል ነገር ስለሌለው የኡነት ሪል አፕል ነው ስለዚህ በጣም ሽታው ደስ ይላል ከምላችሁ በላይ እና ያው አይታችሁ ከዛፉ ላይ ነው ወድቆ ያገኘሁት ማለት እዛ ላይ ነው አራክፈን የወሰድነው ያው እንደዚህ እንደምታዩት ዝም ብዬ አፕሉንና እነዚህ ድንጋይ እንትኖች ሙስ ነው የሚባለው እዚህ ምንድነው ነገሮችን አድርጌያቸዋለሁ ላይ እና እነሱ ደግሞ ልዩ ውበት ይሰጡታልና ለጊዜው ደግሞ ጊዜው እንደዚህ ስለሆነ ፍሬም የሚረክብበት ሰዓት ስለሆነ እንደሱ አድርጌዋለሁ እና ጠርሙሶች ውስጥ ደግሞ እንደዚህ የመብራት ሰንሰለቶች እነሱን አድርጌበታለሁ ውስጡ ሌላው የምታዩት አሁን በኋላ ሌላ ታያና ለዛ ውስጥም እንደዚህ መብራት ሰንሰለት ነው ያደረኩበት እዚህ ስር የምታዩት ይሄንን ማለት ነው እና እሱም ደግሞ ቤቱን የባሰ ሙቀት ይሰጠዋል እና ያው ቆንጆ ደስ የሚል ቤት እንዲሆን ያደርገዋል ማለት ነው ይሄን ቪዲዮ ተወዱታላችሁ ብዬ ተስፋ አደርጋለሁ እና ትንሽ ያነሳሳችኋል ለዚህ አይነት ነገር ልታደርጉ ያስፈልጋችኋል ብዬ ተስፋ አደርጋለሁ በሚቀጥለው ቪዲዮ እስክንገናኝ ድረስ ሰላም ሁኑ ኢንስታግራም ላይ መከተልኔን አትርሱ የናፍቆት ላይፍ ስታይል ይባላል ስሜዛ ላይ በተረፈ ሌላ አስተያየት ካላችሁ ቅድም ባወራሁትም ነገር ላይ የምትሉኝ ነገር ካለ ከስር ኮሜንት አድርጉ ደስ ይለኛል እስከሚቀጥለው ጊዜ ድረስ ቻው